ሰላም ውድ የዩቲዩብ ቤተሰቦቼ እንደዚሁም ደግሞ አዲስ ተመልካች ለሆናችሁ እንዴት ናችሁ? ሰላማችሁ ይብዛላለሁ። ዛሬ አዲስ ሲሪየስ ይዤላችሁ መጥቻለሁ። ይጠቅማል ብዬ ነው ያሰብኩት። እስኪ ፓወርፖይንትን ለፕሬዘንቴሽን እንዴት መጠቀም እንዳለብን ነው። በደንብ ተከታተሉትና ጥያቄ ካላችሁ ኮሜንት ጋር ማስቀመጥ ትችላላችሁ። እንደዚሁም ደግሞ ላይክ ማድረጋችሁን አትርሱ። አዲስ የሆናችሁ ሰብስክራይብን በመንካት እንደዚሁም የደወል ምልክቱን በመንካት ወደ ቤተሰቡ ተቀላቀሉ። አዳዲስ ቪዲዮዎችንም ማግኘት ትችላላችሁ ማለት ነው። ቤዚክ ብለን የምንጠራቸው አፕሊኬሽን ሶፍትዌሮች አሉ እንደ ወርድ፣ ኤክሴል፣ አክሰስ። ማንኛውም ተጠቃሚ መሰረታዊ የኮምፒውተር እውቀት አለው ብለን ካሰብነ ቤዚክ አፕሊኬሽኖችን መጠቀም ሊያውቅ ይገባዋል። ለምሳሌ እንደ ወርድ፣ ኤክሴል፣ አክሰስ፣ እነዚህ ፓወርፖይንት ወይም ደግሞ የማይክሮሶፍት ኦፊስ ቱሎችን እነዚህን በሙሉ ማወቅ ይጠበቅበታል። ሌላው ፕሮፌሽናል አፕሊኬሽን ሶፍትዌርስ ብለን የምንጠራቸው አሉ። እነዚህ ደግሞ ፕሮፌሽን ዲፔንዳንቶች ናቸው። ማንኛውም ሰው ሊያውቃቸው አይጠበቅበትም። እንደየ ፕሮፌሽናችን ዲፔንድ ያደርጋል። ለምሳሌ አካውንታንት የሆነ ሰው ፒችትሪን ቢያውቀው ሪከመንድ ይደረጋል። ስለዚህ በሌላ ፊልድ ላይ የተሰማራ ሰው ፒችትሪን ለመማር ጥረት ቢያደርግም ላይረዳው ይችላል። ምክንያቱም ተርሞች እዚያ ጋር የሚጠቀምባቸውን ተርሞች ፕሪኖሌጅ ይጠይቃሉ፣ ወይም ቀድመን አካውንቲንግን መማር ይጠበቅብናል። ለምሳሌ እንደ አውቶካድ፣ አርኪካድ እነዚህን ደግሞ የኢንጂነሪንግ አፕሊኬሽኖች ናቸው። ኢንጂነሪንግን ቀድመን ካልተማርነ እነዚህን አፕሊኬሽኖችን ብንማራቸውም ወይም ደግሞ ቱቶሪያሉን ብናየው ላይጠቅመን ይችላል። ያን ታክል ሌሎችም እንደዚሁ ፕሮፌሽን ዲፔንዳንት የሆኑ አፕሊኬሽኖች አሉ። ዛሬ ላሳያቸው የፈለኩት ፓወርፖይንት ነው። ፓወርፖይንት ደግሞ ቤዚክ አፕሊኬሽን ነው። ስለዚህ ማንኛውም ሰው ለፕሬዘንቴሽን ሊጠቀመው ይችላል፣ በቀላሉም አንደርስታንድ ሊያደርገው ይችላል ማለት ነው። ስለዚህ ሁሉንም ያማከለ ነው። እስኪ መጀመሪያ ከመክፈት እንጀምር። ፓወርፖይንት ለመክፈት ስታርት ላይ ነው ክሊክ የምናደርገው። ስታርት ላይ ክሊክ ካደረግን በኋላ ኦል ፕሮግራም እንገባለን። ኦል ፕሮግራም ከገባን በኋላ የማይክሮሶፍት ኦፊስ ቱል ስለሆነ ማይክሮሶፍት ኦፊስ የሚለውን ፎልደር እንከፍትና እዚህ ጋር የፓወርፖይንትን ሎጎ እንፈልጋለን። ፓወርፖይንት እዚህ ጋር ስንመጣ ፓወርፖይንት እዚህ ጋር አለ፣ ክሊክ እናደርገዋለን። ክሊክ ስናደርገው እንደምታዩት ፓወርፖይንትን ይከፍትልናል ማለት ነው። ክሎዝ እናደርገው። ሌላ ምንድነው ዴስክቶፓችሁ ላይ ካለ እንፈልገዋለን፣ የለም። ነገር ግን በጣም ፍሪኩዌንትሊ የምንጠቀመው ከሆነ ዴስክቶፕ ላይ ሾርትከቱን ማስቀመጥ እንችላለን። ስለዚህ ዴስክቶፕ ላይ ሾርትከቱን ማስቀመጥ ስትፈልጉ ስታርት ላይ ክሊክ እናደርጋለን። ስታርት ላይ ክሊክ ካደረግን በኋላ ኦል ፕሮግራም ማይክሮሶፍት ኦፊስ የሚለውን እንፈልጋለን። ማይክሮሶፍት ኦፊስ ፓወርፖይንት የሚለው ጋር እንሄድና ራይት ክሊክ እናደርጋለን። የማውሳችንን የራይት በተን ከነካን በኋላ ዝርዝር ይመጣልናል። ከነዚህ ዝርዝሮች ውስጥ ሴንድ ቱ የሚል አለ። ሴንድ ቱ ላይ አስቀምጬ ዴስክቶፕ በቅንፍ ክሬት ሾርትከት የሚል አለ። እዚህ ጋር ክሊክ እናደርጋለን። ክሊክ ስናደርግ እዚች ጋር ያስቀምጥልናል እንደምታዩት ማለት ነው። ስለዚህ እዚህ ላይ ማይክሮሶፍት ኦፊስ ፓወርፖይንት 2007 ብሎ ወይም ቨርዥኑን ይጽፍላቸዋል። ዳብል ክሊክ በማድረግ መክፈት እንችላለን ማለት ነው። ሌላው ስታርት ላይ ክሊክ ስናደርግ ስታርት በተን ላይ በሌፍት እና በራይት ሳይድ ላይ ሊስቶች አሉ። እዚህ ጋር ሪሰንትሊ ዩዝድ ካሉ ወይም በቅርብ የተጠቀምናቸው ወይም ፍሪኩዌንትሊ ዩዝድ ካሉ ያስቀምጥልናል። ከሌለ ግን እዚህ ጋር ፒን ማድረግ ከፈለጋችሁ ቶሎ የምትጠቀሙት ከሆነ አሁንም ኦል ፕሮግራም እንገባለን። ማይክሮሶፍት ኦፊስ እዚህ ጋር ፓወርፖይንት ራይት ክሊክ አድርገን እዚህ ጋር ፒን ቱ ስታርት ሜኑ ምትላለች። ፒን ቱ ስታርት ሜኑ ላይ ክሊክ አድርጋለሁ። ባዶ ቦታ ክሊክ ላር ስታርት ላይ ክሊክ ሳደርግ እዚህ ጋር ፓወርፖይንትን ያስቀምጥላችኋል እንዳያችሁት እዚህ ጋር ማለት ነው። ስለዚህ እዚህ ላይ ክሊክ በማድረግ መክፈት እንችላለን። ከፈለጋችሁ አንፒን ማድረግ ትችላላችሁ። እዚህ ጋር ማትፈልጉት ከሆነ ራይት ክሊክ አድርገን እዚህ ጋር አንፒን ፍሮም ስታርት ሜኑ ብትሉት ይጠፋል ማለት ነው። ሌላ መንገድ አሁንም ኦል ፕሮግራም እንገባለን። ዘን ማይክሮሶፍት ኦፊስ የሚለውን ፎልደርን ከፍትና ፓወርፖይንትን ራይት ክሊክ አድርገን እዚህ ጋር እንመጣና ፒን ቱ ታስክ ባር ሚል አለ። ፒን ቱ ታስክ ባር ሚለው ጋር ክሊክ አድርጋለሁ። እንዳያችሁት እዚህ ጋር ያመጣዋል። ስለዚህ በቀላሉ እዚህ ጋር መክፈት እንችላለን ማለት ነው። ካልፈለጋችሁት እዚህ ጋር ራይት ክሊክ አድርገን አንፒን ማድረግ ትችላላችሁ፣ ያጠፋዋል ማለት ነው። እንግዲህ የተለያዩ መንገዶች አሳይቻችኋለሁ። በተመቻችሁ በአንዱ መንገድ አዘጋጅታችሁ መክፈት ትችላላችሁ። እኔ ለጊዜው ዴስክቶፕ ላይ ያለውን ልክፈተው። ስከፍተው ይሄ ፓወርፖይንት ኢንተርፌስ ነው። ማንኛውንም አይነት አፕሊኬሽን ስንከፍት የራሱ የሆነ ዊንዶ አለው። ታይትል ባር እዚህ ጋር የምታዩት ታይትል ባር ተብላ ነው የምትጠራ። ይሄ እዚህ ጋር ታይትል ባር ብለን እንጠራዋለን። እዚህ ጋር እነዚህ ታብስ ናቸው። ባለፈው ወርድ ላይም ኤክሴል ላይም አይተናቸዋል። እነዚህን ታብስ ብለን እንጠራቸዋለን። እንደዚሁም ደግሞ ይሄኛው ሪበን ተብሎ ይጠራል። ይሄ እዚህ ጋር የምታዩት ሪበኑ ነው።
ሪበን ተብሎ ነው የሚጠራው። ስለዚህ እነዚህን በመጠቀም ወይም እዚህ ጋር ያሉትን ትሎች በመጠቀም ፓወርፖይንት ላይ የምንፈልገውን ስራ ማዘጋጀት ወይም መስራት እንችላለን ማለት ነው። እዚሽ ጋር ክብ ነገር አለች። እቺን እዚሽ ጋር ኦፊስ በተን ተብላ ትጠራለች። እነዚህ በደንብ አድርገን ልንረዳቸው ይገባል። ማንኛውንም አይነት አፕሊኬሽን ሶፍትዌር ከመጠቀማችሁ በፊት መጀመሪያ ፕሮቫይድ ያደረገላችሁን ኢንተርፌስ የመረዳት ልምዱ ቢኖረን መልካም ነው። ግራፊክስ የሆነውን ነገር ከተረዳ ነው ሌላው በሙሉ ቀላል ነው ለመጠቀም ማለት ነው። ስለዚህ ላዩን ወይም ሃይላይት የሆነ ኖሌጅ ከምትይዙ ዲግ አድርገን መጀመሪያ ላይ ማወቅ የሚጠበቅብንን ነገር መጀመሪያ ማስቀመጥ መቻል አለብን ማለት ነው። ይህንን ነው። እስኪ እነዚህ ኢንተርፌሱ ይህንን ከመሰለ እስኪ ደግሞ ወደ ቀጣይ እንትናችን እንግባ። እዚህ ጋር ስላይድ ባይ ዲፎልት አንድ ስላይድ ነው የሚሰጣችሁ። ስላይዱን ነው እዚህ ጋር ስላይድ ይልላችኋል። እዚህ ጋር ታብ ላይ ስላይድ አለ። እችም ስላይድ ዲዛይኗ ይሄንን ነው የሚመስል። ለምሳሌ እዚህ ስላይድ ላይ መስራት የምንፈልገው ነገር ካለ እዚህ ጋር ቀጥታ ክሊክ ቱ አድ ታይትል ይለናል። እዚህ ጋር ክሊክ ቱ አድ ታይትል የሚለው ጋር ክሊክ አድርገን ቀጥታ እዚህ ጋር መጻፍ ያለብንን ነገር መጻፍ እንችላለን። ለምሳሌ እዚህ ጋር የመጀመሪያውን ታይትሌን ብጽፍ እዚህ ጋር ጻፍኩ። ከታች ሰብታይትል ማስቀመጥ ከፈለጋችሁ ለስላይዳችሁ ሰብታይትል ማስቀመጥ ትችላላችሁ። ለምሳሌ ፕሪፔርድ ባይ ዴቱን ምናምን ማስቀመጥ ከፈለግነ እዚህ ጋር ሰብታይትሉን ማስቀመጥ እንችላለን። ለምሳሌ እኔ ሰብታይትሉ እዚህ ጋር ሰብታይትል አስቀመጡ። ስለዚህ ስላይዴ ይህንን ይመስላል ማለት ነው የያዘው ኮንቴንት። ሌላ አዲስ ስላይድ መጨመር ከፈለግነ ከስር እዚህ ጋር ክሊክ እናደርጋለን። ክሊክ ስናደርግ እንዳያችሁት ብሊንክ የሚያደርግ ሆሪዞንታል ላይን ይመጣል፣ ቦግል የሚል ሆሪዞንታል ላይን። ከዛ ኪቦርዳችን ላይ ኢንተርን ስትነኩት ባይ ዲፎልት ራሱ ነው ሌያውቱን የሚመርጥላችሁ። ሌያውት እንዴት መቀየር እንዳለብን አሳያቸዋለሁ ለዛሬ። እስኪ እነዚህ ነገሮች እያየናቸው እንድነድ ነው። ደን እዚህም ጋር እንዳያችሁት ክሊክ ቱ አድ ታይትል፣ ለዚህ ስላይድ ታይትል ይሄኛው አጠቃላይ ለስላይዳችሁ ለሁሉም ስላይዶች የሚሆን ታይትል ነው። እዚህ ጋር ደግሞ እዚህ ጋር ክሊክ ቱ አድ ታይትል የሚላችሁ ለዚህች ስላይድ የምትሆን ማለት ነው። እዚህ ጋር ለምሳሌ ለዚህ ስላይድ የሚሆን ታይትል ማዘጋጀት ትችላላችሁ። ለምሳሌ እስኪ እዚህ ጋር አስቀመጥኩ። እዚህም ጋር እንዳያችሁት ጽሁፍ ማስቀመጥ ትችላላችሁ። እዚህ ጋር ቴብል ማዘጋጀት እንችላለን። እዚህ ጋር ደግሞ ቻርት ማዘጋጀት ትችላላችሁ። ስማርት አርት ግራፊክስ ማምጣት እንችላለን። ወይም ፒክቸር ሊሆን ይችላል፣ ክሊፕ አርት ሊሆን ይችላል፣ ወይም ቪዲዮ ሊሆን ይችላል፣ ወይም ሚዲያ እዚህ ጋር። ስለዚህ የተለያዩ ኦፕሽኖች አሉን ማለት ነው እዚህኛው ጋር የምናስቀምጠው። ስለዚህ ለምሳሌ እኔ ማዘጋጀት ወይም ማምጣት የፈለኩት ፒክቸር ከሆነችን ፒክቸር ላይ ክሊክ አደርጋለሁ። ፋይሌ ላይ ጥራልኝ ይለኛል ፒክቸር። ስለዚህ ከነዚህ ውስጥ የምፈልገውን ፒክቸር ለምሳሌ ከነዚህ ይህን ከሆነ የምፈልገው ዳብል ክሊክ በማድረግ ያመጣልኛል ማለት ነው እንዳያችሁት። ስለዚህ እንደዚህ እያደረግነ ክሊክ እያደረግን አሁንም ሌላ ስላይድ ማምጣት ከፈለግነ ኢንተር፣ አሁንም ሌላ ስላይድ ማምጣት ከፈለግን እንደዚህ እናደርጋለን። ስላይዱን ማጥፋት ከፈለጋችሁ መቀነስ፣ ስላይዱ ላይ ክሊክ እናደርግና ኪቦርዳችን ላይ ዲሌት እንነካለን፣ ይጠፋል። ለምሳሌ ይህን ስላይድ ከሆነ ማጥፋት ፈልገው ክሊክ አድርጌ ዲሌትን ብነካው ይጠፋል ማለት ነው። ስለዚህ በቀላሉ ስላይዶችን እዚህ ጋር መጨመር ትችላላችሁ፣ መቀነስም ትችላላችሁ ማለት ነው። ስላይዳችሁን አዘጋጅታችሁ ከጨረሳችሁ በኋላ ሴቭ ማድረግ ስትፈልጉ ኦፊስ በተን ላይ ክሊክ እናደርጋለን፣ ሴቫስ እንለዋለን። ሴቫስ ካረግን በኋላ ፓወርፖይንት ላይ ፕሬዘንቴሽን በምናዘጋጅበት ሰዓት ራሱ እንደከፈታችሁት ቀጥታ ፕሬዘንቴሽን እንዲከፍትላችሁ የምትፈልጉ ከሆነ በተለየ ፋይል ፎርማት ሴቭ ማድረግ መቻል አለባችሁ። እሱንም እናየዋለን። ቀጥታ ግን ራሳችሁ ፕሌይ ማድረግ ከፈለጋችሁ ስላይዳችሁን በፓወርፖይንት ፕሬዘንቴሽን ፎርማት ነው ማስቀመጥ ያለባችሁ። እዚህ ጋር ሴቭስ አስ ታይፕ የምትለዋ ላይ ፓወርፖይንት ፕሬዘንቴሽን ነው የሚለው። ስለዚህ በዚህ አይነት መልኩ እናስቀምጠዋለን። ፋይል ኔም ራሱ የእንትናችሁን ታይትል የስላይዳችሁን ታይትል አጠቃላይ ያመጣላችኋል። ለዚህ ላይ ለምሳሌ ጁፕ ብዬ ሴቭ ላድርገው። እዚህ ጋር ሴቭ ማድረጊያ ቦታ መርጣለሁ። ዴስክቶፕ ከሆነ ዴስክቶፕ፣ እንደዚሁም ማይ ዶክሜንት ላይ ማይ ዶክሜንት ስር ሌሎች ፎልደሮችን መጠቀም ከፈለኩ እነዚህን ቀስቶች እየነካነ ለምሳሌ ሚውዚክ ላይ ማይ ሚውዚክ ውስጥ ልግባና እዚህ ጋር ጁፕ ብዬ ሴቭ ልበለው። ሴቭ አደረኩት ማለት ነው። እዚህ ጋር ታይትል ባር ላይ እንዳያችሁት ጁፕ ብሎ ሴቭ ተደርጓል እያለን ነው። ስለዚህ ስላይድን እንደዚህ መጨመር እንችላለን። ሴቭ ማድረግ ከፈለግነ ሴቭ ማድረግ እንችላለን። እዚህ ጋር ኩዊክ አክሰስ ቱልስ አሉ። እነዚህ ኩዊክ አክሰስ ቱልስ ላይ ለምሳሌ አንዱ ማድረግ እንችላለን፣ ሪዱ
አንዱ ከሆነ የተሰራውን ነገር አንደን እንደማለት ነው። የተደረገውን እንዳልተደረገ አድርግልኝ ነው። እዚህ ለምሳሌ እዚህ ጋር ያመጣነው ለውጥ ካለ ወደ ነበረበት እንዲመልስ ከሆነ አንዱ እንለዋለን። እዚህ ጋር የጨመርነው ስላይድ ነበር፣ እሱን ቀንሰዋል። አሁንም አንዱ ብንለው ደግሞ ቅድም ዲሌት ያደረግነው ነበረ እሱን። ስለዚህ ዲሌትን አንደን እናደርግ ነው ማለት ነው። እንደገና አሁንም እንደዚህ ባደረግነው ቁጥር ወደኋላ እየመለሰ ነው የሚመጣው። እንደገና ሪደን ማድረግ ከፈለግነ ደግሞ አሁን ወደኋላ ተመልሰን ነበር። እንደገና ወደፊት መሄድ ከፈለግነ ሪደን ማድረግ እንችላለን። እዚህ ጋር እንዳያችሁት በዚህ አይነት መልኩ ያመጣልናል ማለት ነው። እነዚህን ነገሮች መጠቀም ትችላላችሁ። እዚህ ጋር አዳዲስ ለውጦች በምታመጡበት ለምሳሌ ክሊክ ቱ አድ ታይትል ይላል። እዚህ ጋር ታይትል ለምሳሌ ታይትል ልስጠውና ታይትል ሰጠውት። አሁን ታይትል ስጨምር ስላይዴ ላይ አዲስ ለውጥ አምጥቻለሁ። ይህንን ለውጥ ሴቭ ማድረግ ከፈለጋችሁ ሴቭ አስ ሳይሆን የምትሉት ሴቭ ነው የምንለው። እዚህ ጋር መጠቀም እንችላለን። ሴቭ የምትለው ዋጋ ወይም ደግሞ ምን ይለናል እዚህ ላይ ኪቦርዳችን ላይ ኮንትሮል ፕላስ ኤስን መጠቀም ትችላላችሁ ነው የሚለው። ኮንትሮል ፕላስ ኤስን መጠቀም ትችላላችሁ። ማንኛውንም ለውጥ ስታደርጉ ስላይዳችሁ ላይ ሴቭ ማድረግ መቻል አለብን። የምንፈልገው ከሆነ ለውጡን ማንፈልገው ከሆነ ሴቭ ማድረግ አይጠበቅባችሁም። እዚህ ጋር ለምሳሌ ኦንላይን ብዬ ቱቶሪያልን ማጥፋት ብፈልግ ቱቶሪያልን አጠፋሁት። ስለዚህ ቱቶሪያል ሲጠፋ ለውጥ አለ። ያው ማጥፋት መጨመር አይደለም አላማው፣ ስላይዱ ላይ የሆነ ለውጥ ማድረግ ነው። ስለዚህ ለውጥ ስታረጉ መልሰን ማን መንካት መቻል አለብን? ሴቭ መንካት መቻል አለብን ማለት ነው። ስለዚህ ስላይድ መጨመር ስንፈልግ ልክ እንደዚህ ክሊክ እያደረግን ኢንተር እንነካለን። እንደገና መሀል በዚች በሁለትና በሶስት ሌላ ስላይድ መጨመር ፈልግ እዚች ላይ ክሊክ አድርጌ ኢንተር ነው የምነካው። ዳያችሁት አዲስ ስላይድ ያመጣልኛል። በዛ መቀነስ ስትፈልጉ ስላይዱ ላይ ክሊክ አድርገን ዲሌትን መንካት እንችላለን ማለት ነው። ስለዚህ ፓወርፖይንት ላይ ስላይዶችን መጨመር መቀነስ የሚለው ነገር ይህን ይመስላል። ሴቭም ማድረግ የሚለው ነገር ይሄ ነው። ሌላው እዚህ ጋር ስላይዳችሁን ወደ ላይና ወደ ታች ሙቭ ማድረግ ስንፈልግ እዚህ ላይ ባር አለ፣ የቨርቲካል ስክሮል ባር። ይህንን ክሊክ እያደረግነው ወደ ታች ወደ ላይ ያደርግልናል። ይህንንም እንደዚህ እያደረግነው መሄድ እንችላለን ማለት ነው። ቀጥታ በዚህኛውም መጠቀም ትችላላችሁ ማለት ነው። ቀጥታ ከነዚህ አንዱን መጠቀም እንችላለን። ሌላው እዚህ ጋር ለምሳሌ እዚህ ስላይድ ላይ ኖት መጨመር ከፈለኩ እዚህ ጋር እዚህ ስላይድ ላይ እዚህ ጋር ክሊክ ቱ አድ ኖት ምትላለች። ስለዚህ ማስታወሻ ነገር እዚህ ጋር መተው እችላለሁ ማለት ነው። ወይም ስላይዱን ላይ የሚመለከተው ሰው እዚህ ጋር ማብራሪያ ነገር ማስቀመጥ ትችላላችሁ። ነገር ግን ፕሬዘንቴሽን ላይ ይህ ማብራሪያ ይመጣላችኋል። ለምሳሌ እዚህ ጋር ሀውቱ ብዬ ጻፍኩ። ይህንን ስላይድ እስኪ ስላይዱ ልየው። እዚህ ጋር ሀውቱ ምትል ነገር አትመጣም እንደምታዩት ማለት ነው። እዚህ ጋር ለሚመለከተው ሰው ምንድነው እዚህ ጋር ያለን ነገር መስተካከል ያለበት ነገር ኖት ማስቀመጥ ከፈለግነ ኖት ማስቀመጥ እንድንችል ነው። ፓወርፖይንት መጠቀም ከፈለጋችሁ በዚህ አይነት መልኩ መጠቀም ትችላላችሁ። ገና ብዙ ፊውቸሮች አሉት። ለዛሬ እንደ ቅምሻ ይሄ ይበቃናል ብዬ ነው። ብዙ ነገር እያየን ነው የምንመጣው። ፓወርፖይንት በጣም ኢንተረስቲንግ የሆነ ትምህርት ነው። አይሆፕ እንደምትወዱት ተስፋ አድርጋለሁ። ለዛሬ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ባባይ